የ1977 ዓመተ ምህረቱ ድርቅ ረሃብና አልቂት ሳይደገም የሚመለከታቸው አካላት ይድረሱልን ሲሉ የወሎ አርሶ አደሮች ጥሪያቸውን አቀረቡ። በሀገሪቱ ያጋጠመውን የበረሃ አንበጣ የወሎ አርሶ አደሮች ሰብላቸውን ሙሉ በሙሉ ማውደሙን እየተገለጸ ይገኛል። አለነካሳ ተጨማሪ ዘገባ አለው። አርሳደር መሐመድ ሐሺም ከ30 አመታት በፊት ተፈናቅለው ሄደውበት ከነበረው በመመለስ በደው ወለ ወረባቦ ኑራቸው ያደረጉ ናቸው። አሁን በአገሪቱ ባጋጠመው የብርሃን በጣም መንጋም ሙሉ በሙሉ ሰብላቸው እንደወደመባቸው ይናገራሉ። የዘንድሮ ሁኔታ ተፈተ 3 አመት ታየሁት ሁሉ በጣም የሚለይ በኃይለ ሥላሴ ጊዜ እንኳን ያ የሚቀለ ነው የሚመስለኝ እኔ በማውቀው በጣም ዘግናኝ የሆነ ነው የደረሰብን። በሮመዳን ጦም እየተጦመ የታረሰው እርሻ እንዲ ያለ በየአይነቱ ተማዚያ ጀምሮ የበቀለ አዝሪት እስከ ክረምቱ የበቀለ አዝሪት በሙሉ ለአንበጣ መንጋ ለቅምቅም ብሎ ተበልቶ የሰው መብል ይቅርና አሁን የእንሰሶች መብል ተአካባቢው ተአገሩ ላይ ሊጠፋ አስጨንቆናል። አርሳደር መሐመድ ሐሺም ለፍተው ያፈሩት ምርታቸው በበርሃም በጣም መንጋ መበላቱ በጭንቀት ለሊት ሙሉ እንቅልፍ አጥተው እንደሚያድሩ ይናገራሉ። በጣም የሚባል ነገር አሁን ሳር ቀጠሉን አጥፍቶ እንሰሶችም ያው እንደዛው እንደ 77 ተረግፈው ሰውም ተበታትኖ የሚደርስበት ደረጃ ሊመጣ ነው ብዬ ሌትም ቀንም በሐሳብ እንቅልፍ አጥቻለሁ። ያው ነገ ተነግ በስቲያ የሚላስ የሚቀመስ የለለው ባቢ የሆነ ህዝብ ነው ያለው። 77 ሳይደገምና ህዝብ ሳይሰደድ ዓለም አቀፍና የአገር ውስጥ አካላት ይድረሱልን ሲሉ በወረባቦ የልፋታቸውን ፍሬ አንበጣ የነጠቃቸው አርሳደር መሐመድ ሐሺም ይገልጻሉ። ተፈናቃይ ሁኜ ስመጣ ይህ ሀገር የተቀበለኝ ምንድን ነው? እህል በመኖሩ ነው። የሀገራችን ልጅ እንኳን ታትሞት ልጆችንም አንተም መጣህ ብሎ ተቀበለኝ። ዛሬማ እህል ከሌለ እኔን ባዲያውን ይቅርና ልጆቹን ሁሉ የሚያስጥል ጊዜ መሆኑን በ77 አይተናል። አሁን ያ ነገር እንዳይደገም ገበሬው በስደትና በመፈናቀል ላይ ሳይወድቅ ቶሎ እንዲደርስልን እላለሁኝ። የወሎ አርሶ አደር ባደረበት ጭንቀት ሌሊት እንቅልፍ አጥቶ ቀን መሬት ጠቦት የሚያደርገውን ባጣበት በአሁኑ ወቅት ህገ ወጡ የአብይ ቡድን ግን የግብርና ምርታችን በ35 ሚሊዮን ኩንታል ይጨምራል እያለ እየተሳለቀ ይገኛል። የህገ ወጡ ቡድን እኛ ከምንኖርባት ኢትዮጵያ ውጭ ሌላ ኢትዮጵያ የምትባል የህልም አገር ትኖረው ይሆን በማለት በርካቶች በአንክሮ እየጠየቁ ናቸው።